ያሳደገችውም ደግሞ እናቱ ነች። በጣም ቀጣም ምንም ብላ ያሪቆቱ ያሳደገታ ለዚህ ስራ የበቃው በራሱ ብርታት ነው። ወኔ አይደለም በራሱ ብርታት ነው። ቀጥሎም ደግሞ በቢኒያም በጓደኞቹ እዚህ ድረስ ደርሷል። ተቋም የሚመሰረተው ነገን አሻግረው በሚመለከቱ ነገን መመልከት በቻሉ ሰዎች ነው። ህብረት ለበጎ የወንድማችን አርቲስት ሰለሞን ቡጋለ እና ጓደኞቹ ውጥን ነው። ግን በጎነትን ግዘፍ ነስቶ ቆሞ ሲሄድ ምናየው ሰለሞን ላይ ነው ብዬ ነው የማስበው። ሰለሞን ቡጋለ ፕሊሶ ለመድረክ ጋብዙ። ሁላችንም በምድር ላይ የምንኖረው ቢበዛ 70 እናም 80 ዓመት ነው። ነገር ግን ዘላለማዊ ሆኖ ለመኖር በጎ ተግባር የሚነበብበት እንደ ህብረት ለበጎ አይነት ሆስፒታል ተገንብቶ ትውልድ ህክምናን የሚያገኝበት ሀውልት በጋራ ማቆም እውነተኛ መፍትሄ። እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ማሪ በመሆን ጥላ መሆን እንደምንችል ያሳየ ነው። አንድ ሰው እንዲህ አይነት ነገር መስራት ከቻለ ብንተባበርና ብንበዛ ደግሞ ከዚህ የበለጠ ብዙ ማድረግ እንደምንችል ወንድማችን ሰለሞን ቡጋለ አሳይቶናል። ገና ለተተኪዎቹ ሰጥቶ ያጨረሰውን ጥበብ አቋርጦ በዚህ ሁኔታ ውስጥ ተገኝቶ ይህንን ትልቅ ቦታ ነገ እሱ አልፎ ትውልድ የሚጠቀምበት በጣም ትልቅ ራዕይ ሰንቆ የሰራውን ስራ በእውነት ብዙዎቻችን ልንማርበት የሚገባ ነው። ሰለሞን ብዙ ነገር ነው የሚያስተምረን። አሁን ድሌ ወደ ነገራችን ላይ ከሶስት ዓመት በኋላ 70 ዓመት ይናከባል። እኔ ታላቅነትን እወዳለሁ። ታላቅ ነኝ አረጌ ትሽበለጥኩ መሰለኝ። የሚመዘግብ የለም እዛ የሚጽፍ ገሌ ትልቅ ድንጋይ ነው የያዘው ትንሽ ነው የሚል የለም። ለህሊና ነው። ነገ ከኔ ጎዳ ህሊናው እንዳያውቅ ሰው የሚያስፈልገውን አደረገ ማለት ነው። እና ሁላችንም በእያለንበት ይህንን ጡብ የማዋጣት ጡቡ ካልተሰበሰበ እያንዳንዳችን የምንችለውን ነገር ካላደረግን ይሆናል ተብሎ የታሰበው ህንፃ አይመሰረትም። ይሆናል ተብሎ የተገነባው ነገር ውጤታማ አይሆንም። የገዛ ዝምታችን እንዳይከሰን። ስለዚህ የሚኖርበት ቤት ግራውንድ ፕላስቱ ነው ነው መለኪያችን። አሁን ከተማ ውስጥም ያለው ይሄ መለኪያ ነው አይደለም? የሚለዳው መኪና፣ የሚለብሰው ልብስ፣ የሚቀባው ሽቶ የሚኖርበት ቤት ነው የሚባለው። እሱን አልፋችሁ ሰልፍ አክቹዋላይዜሽን ላይ ስትደርሱ ጀስት ዶንት ኬር፣ ጉዳያችሁ አይደለም። ስለምትነዱት መኪናው ይሄድ እንጂ አይበላሽ እንጂ ስለምትነዱት መኪና አይነት ጉዳያችሁ አይደለም። ስለ ትውልድ ነው፣ ስለ ህዝብ ነው፣ ስለ ሌሎች ነው። ይሄ ነው መኪና ብራንዱ እንደዚህ ነው። ሽቶ ዶን ኬር ስለ የትኛው ሽቶ እንደምትቀባ ዲዛይነር ሰራው፣ ክርስቲያን ዳየርስ ሰራው አልሰራው ጀስት ዶን ኬር። ሀሳባችሁ የሚያዘው በትውልድ ላይ ስለ ህዝብ ነው፣ ስለ ሀገር ነው። ሰለሞን ቡጋለ ሰልፍ አክቹዋላይዜሽን ላይ ደርሶ ምን አገባውና ነው ይህን ፌስቲቫል የሚሰራ? ዝቅ ብዬ ማሙሽ ምን ችግር ሆነው የምላግዝ ስለው አይ ምንም ችግሩኝ ሳይሆን ገነት ስንገናኝ ላይ ቤት ስንገናኝ መልክህ እንዳይጠፋብኝ ትኩር ብዬ ላይ ብዬ ነው መልክህን በደንብ ነው ብዬ ነው እንድመሰክር ገነት ስንገናኝ ብለዋለኝ። የመጨረሻውን ደስታ ያገኘሁት ያን ቀን ነው አለ ሰለሞንና ጓደኞቹ። በገነት ስትገናኙ ፈገግ ያለ ፊት እንደምታዩ ተስፋ አደርጋለሁ። እግዚአብሔር ታል እዚህ መንገድ እዚህ መስመር ውስጥ አስገባችሁ። ደጋጎች ይኑሩ። በጣም ደስ ብሎኛል። አንተና ጓደኞችህ አብራችሁ የምትሰሩት ስራ እግዚአብሔር የሚወደው ነው፣ በጣም የሚቀበለው ነው። ምርጥ ሌጋሲ ነው። በቃ ከመሞትህ በፊት ይህንን ጥለህ መሄድ ትልቅ ነገር ነው። እኔ ወደፊት ሳድግ እንዳንተ መሆኑ ሳየውን ባይመጣል እሱ አልቅሶ ሀገር አስለቅሶ ይሆናል። ለቅሶ ራሱ የሚፈውስ ሰው እኔ ሰኔ ነው በእውነት። እና በጣም ነው የምወድ። እንደገና አጨብጭቡለት በእውነት። አፉርማ ለገዳዲ ክፍለ ከተማ ዋና ስራ አስፈጻሚ፣ ውድ አርቲስቶች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ። ዛሬ ትንሽ ፎርማል የሆነ ንግግር አንጠብቅም
ለበጎነት የተገናኘ ነው የበጎነት ጉዳይ የመልካምነት ጉዳይ ይያልሳን መልካም ሐሳቦች እየተላወጥን ቆያለን እንግዲህ አርቲስት ሰለሞን ቦጋለ በተለይ እግዚአብሔር ከቱባና ባሻገር ለበጎ ስራው እንዳንዴ እንደው የአርቲስትነቱ ነገር በደንብ እየሸፈነበት የመጣ ይመስለኛል በጎነቱ ብዙ ሰው ሳይቀጥታ ሰለሞን ቦጋለ በጎ የሚል ሐሳብ ውስጥ ሁሉ ይገባል እኔ ምን እንዳንድ ቦታባል ጆይን ካረኩ በኋላ የሚሰማኝን ደስታ እና እርካታን ያቀዋለሁ ጆይን አርጌ በርካታ ሶሻል መስራት ጥረት ያደርግ ነው በሐሳብ ያወራሩ ነገር ግን ባጭር ጊዜ ይመረይቶ እንደልል አላሰብም ነበር እዚህ አጋጣሚ ግን ይሄን የመሰለ 4 ሄክታር መሬት ለገጣፎ ከተማ ስራደር እጅግ በጣም አመስግኖልኝ በቅድሚያ በጎነት ከዚህ ጀምራል ያላቸውን ትልቁን ነገር ማረፊያ ሆነው ነገር ነው የሰጡትና እንግዲህ በኋላ ላይ ጆይን የሚያደርጉን ስለ በጎነት ስለ መልካምነት የሚያነሱ የሚያወሩ ይተላዩ ባነጋቂ ንግግር የሚያደርጉ ታዋቂ ሰዎች አሉ እነሱ ባሉበት መናገር ብዙ ማስፈልጋይ ስላልሆነ ጉዳዮቹን አጭር አረጋቸዋለሁ አርቲስት ሰለሞን ቦጋለ እንግዲህ ከተወና ባሻገር የዚህ በጎ ስራ ውስጥ የመጣው ጸደይ ባንክ ደግሞ በቅርቡ ታሳውስ ከሆነ አምባሳደር አድርጎት ሾማል ስለዚህ እሱም ብቻ ሳይሆን በጎነት ነውና ጸደይ ባንክ አምባሳደር ያደርጋችሁ ትልትኮን ይገባችኋል ያስባለሁ ጸደይ ባንክ ከጥታም እናልፈው ወደ መሃል መሃል ላይ ተላይ ጉዳዮችን አነሳለሁ በነገራችን ላይ እዚህ አብራችሁን የመጣችሁ ሚዲያዎችን እጅግ በጣም አመሰግናለሁ እዚህ ጋር እንደምትመለከቱት እየሰጠናችሁ አን ፋን ፕሌት ወይ ወረቀታለች እስካን ማድረግ ያለችች እስካን ስታደርጓት ስለ ህብረት በጎነት አጠቃላይ መረጃ ታገኛላችሁ ጀስ እስካን በማድረግ ብቻ ማግኘት ፈልጉት ነገር ሰፖርት ማድረግ የምትፈልጉት ነገር ሐሳባችሁ ሼር ማድረግ የምትፈልጉት ነገር እቺን እስካን ማድረግ ትችላላችሁ አሁን በቀጥታ ወደ መድረክ የምጋብዘው አፋው ታሙ ደጀኔ የህብረት ለበጎ የፕሮጀክት ዳይሬክተር ይሆናል ከሱ በኋላ ደግሞ ሌሎች ፕሮግራሞቻችን አሳውቃቸዋለሁ ስለመጣችሁ በጣም አመሰግናለሁ አፋው ነው ለምትያስ አመሰግናለሁ ክቡር አቶ ተስፋዬ አሰፋ የለገጣፎ ለገዳሪ ክፍለ ከተማ ዋና ስራ አስፈጻሚ የተከበራችሁ የህብረት ለበጎ የቦርድ አባላትና ሰራተኞች የተከበራችሁ የሃይማኖት አባቶች የተከበራችሁ የአገር ሽማግሌዎች የተከበራችሁ አባገዳዎች የተከበራችሁ የኪነ ጥበብ ባለሙያዎች የተከበሩ አቶ ቢራራ በዜ የጸደይ ባንክ ማርኬቲንግና ኮሙኒኬሽን ዋና ዳይሬክተር ውድ በውጭና በአገር ውስጥ የምትገኙ የኢትዮጵያን የበጎ የህብረት ለበጎ ድጋፎችና ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ ክብራትና ክብራን በቅድሚያ በዚህ በህብረት ለበጎ ሪፈራል ሆስፒታል ግንባታ ቀድመ ግንባታ ዝግጅት መርሃ ግብር ላይ ስለተገኛችሁ በራሴና በህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ስም ላቅ ያለ ምስጋናዬን አቀርባለሁ። 50 ሎሚ ለአንድ ሰው ሸክም ለ50 ሰው ደግሞ ጌጥ ነው የሚል ሀገርኛ አባባል አለ። ይሄ ሀገርኛ አባባል ስንተባበር የጠመመውን እናቀናለን የደፈረሰው ይጠራል የታመመው ይድናል የፈረሰው ይገነባል ህብረት ለበጎ ከስሙ እንደምንረዳው መተባበራችን ለበጎ ተግባር እናውለዋለን የሚገኝ ሐሳብን ማዕከል ያደረገ ተቋም ለዚህም በጎነት ለራስ ነው የሚል ትልቅ መርህ ይዘን የተነሳ ነው ተቋም የሚመሰረተው ነገን አሻግረው በሚመለከቱ ነገን መመልከት በቻሉ ሰዎች ነው ህብረት ለበጎ የወንድማችን አርቲስት ሰለሞን ቦጋለ እና ጓደኞቹ ውጥን ነው ከስምንት አመት በፊት ይህን ትልማቸውን ሲጀምሩ ዛሬ ላይ በዚህ ትልቅ ምራፍ ላይ እንደሚቆሙ እምነት ነበራቸው ለዚህም በመድረሳቸው እንኳን ለሳላቸው ማለት ፈልጋለሁ ህብረት ለበጎ ከሁለት አመት በፊት ቃል የተገባለትን 6 ሄክታር መሬት ወይ ደግሞ 60 ሺህ ካሬ ሜትር ቦታ በሙሉ አላገኘም የከተማ አስተዳደሩ ከተሰጠን 60 ሄክታር ላይ 2000 ካሬ ሜትሩን ለአካባቢው ተጨማሪ የልማት ስራዎች እንዲውል በማድረጉ ዛሬ ላይ የ4 ሄክታር ወይ ደግሞ የ40 ሺህ ካሬ ሜትር ቦታ ተረክበናል። ለዚህም የከተማ አስተዳደሩ ኃላፊዎችን ከልብ ማመስገን እንፈልጋለን። ህብረት ለበጎ ከተለያዩ የሙያ ስብጥሮች የተዋቀረ ቦርድ መራ አደረጃጀት የሚከተል ተቋም ነው። ከህግ፣ ከጋዜጠኛ፣ ከማርኬቲንግ፣ ከኪነ ጥበብ እንዲሁም ደግሞ የተለያየ የኤክስኪዩቲቭ የሆኑ አድቫይዘር ቦርዶችን ያሉበት ትልቅ ተቋም ሆኖ በአሁን ሰዓት ላይ የነዛን
عرقوت ملكاج يكنت بباله ماوتشن علم هو اللي مارد يتوات كره يبقوار راقوت تقامنا يبرد اللي بقول فرال استال لما جنبات باتك علي انقدي يتلاقي يهيدا توتشن هيدنا مجمع رأينا برو يديزاين سرالك أتلو ري ديزاين بترجي وقت لاي أهونم بتناتنا يديزاين جنب يديزاين سرالين يعلنو كرمو كان برو كذبت ودولت بيليمبر ياسفل لقالي ميل لتلاقي يو ميديا وش لاي ستانو مغلش عنا بر نجرجن أهون وقتون باجنا زبنا هيدا توب ميتاي بالمي أوشون دالون وده أرات بيليمبر يمياس فلق ريسورس بتلاقي يملكو ودارات بليمبر يمياس فلق ريسورس يمياس فلقنا ينن جنزم يمسم من سبب سبب بقونا كل بونا بالاتشو يمهابر سب كفلو شاما كينتونا زارين نجم بقونات كقوناتشن ببقونات كقوناتشن دمتكمو مولو منتاكشن يزي هوسبيتال جنباتا بجنزب بكوساكوس بماشينري بجواتا كربوت بمويا بوكات بماما كرشمر انتاكزون بزيادة غاتاني تري لما قربوا تعلوي. لازم كأسرارات على النسو يهاب تماسة باسة بار بروجكتوشن بريسورس موبيليزيشن بروجكت دايركتورو تشاتشنا ما كاينة تزغاشتو وده مهابرة سبو لما ورد كرمز بيش تاتشنن اتناكن نكين يالن كل تاتشنن يالن لما كافل كفكادن يالن ترتر يسلمونين هلم فري آخران وقتاوينا أسفلاقي مرجاوشن لغرد سبو بمارس رقد يميدياتي قوامات كفتن يادشان ሁላችን ምን ሚዲያ ካላት አብራችሁን እንድትሰሩ በድጋሚ ባክብሮ ጥሬን አቀርባለሁ ዛሬ በዚህ የቀመ ግንባታ መርሃ ግብር የተገኛችሁ ሁላችሁንም እንዲሁም በውጭ ሀገራት ያላችሁ ልበቀና የብረት ለበጎ ህልም ደጋፊዎች ትላንት ያደረጉት የነበረውን ድጋፍ አጠናክራችሁ በመቀጠል ራሳችሁን የብረት ለበጎ አምባሳደር በማድረግ በድጋሚ ገዛችሁ እንዳይለየን እጠይቃለሁ በጎነት ለራስ ነው የኛ በጋራ መቆም ለህብረት ለበጎ ፍላጎትስታ ግንባታ ተገንብቶ ለማየት የሚያስችል የመጀመሪያው ምዕራፍ ላይ እንገኛለን ይሄን ደግሞ ተባብረን እናሳካዋለን ህልማችን እሁን ይሆናል አርቆ አሳቢዎች የተመለከቱት የመጀመሪያው ምዕራፍ ነው ከልብ እናመሰግናለን